ባለፉት 3 ወራት የተለያዩ ማዕድናትን በማምረትና ለውጭ ገበያ በማቅረብ ከ178 ሚሊዮን የአሜሪካን ዶላር በላይ የውጭ ምንዛሬ ማግኘቱን የማዕድንና ነዳጅ ሚኒስቴር አስታውቋል። በሩብ ዓመቱ ወርቅ፣ ታንታለም፣ ኳርትዝ፣ ኤመራልድ፣ ሳፋይር፣ እብነበረድና የመሳሰሉት ማዕድናትን ወደ ውጭ በመላክ ገቢ ማግኘቱንና በተለይም ደግሞ በባህላዊ መንገድ ከአምራቾች የቀረበ 2241 ኪሎ ግራም ወርቅ ለውጭ ገበያ እንደቀረበም ተነግሯል። ሚኒስቴር መስሪያ ቤቱ የመጀመሪያውን ሩብ ዓመት አፈጻጸሙን አስመልክቶ በሰጠው ጋዜጣዊ መግለጫ ላይ እንደተናገረው 750 ኪሎ ግራም ወርቅ ለመሰብሰብ አቅዶ ከታቀደው 298.9 በመቶ የሚልቅ ወርቅ ለውጭ ገበያ መቅረቡንም አመልክቷል። ሪፖርተራችን ፍሳ ደሳለኝ በዝርዝር ተመልክቶታል። የማዕድንና ነዳጅ ሚኒስቴር የ2013 ዓመተ ምህረት የመጀመሪያውን ሩብ ዓመት አፈጻጸም አስመልክቶ በሰጠው መግለጫው በሩብ ዓመቱ በተለይም በባህላዊ መንገድ ብቻ የተመረተ 15 ቶን ታንታለም እንዲሁም እሴት ያልተጨመረበት 766.96 ኪሎ ግራም ኦፓል ለውጭ ገበያ መቅረቡን አስታውቋል። እንዲሁም እሴት የተጨመረበት ደግሞ 21.6 ኪሎ ግራም ኦፓል ለውጭ ገበያ ሲቀርብ በባህላዊ መንገድ የተመረተው 675.76 ኪሎ ግራም ኦፓል ለውጭ ገበያ ማቅረብ ከመቻሉም በላይ 25000 ቶን ጨው ተመርቶ ለገበያ እንደቀረበ ተነግሯል። በተጨማሪም ከማዕድናት ሽያጭ ከተገኘው ገቢ ባሻገር ከማዕድን የሚገኝ የሮያሊቲ ገቢ 12.5 ሚሊዮን ብር ሲሆን ከክልሎች ከተለያዩ አገልግሎቶች 36.6 ሚሊዮን ብር፣ ለሀገር ውስጥ ገበያ ከቀረቡ የኢንዱስትሪና የኮንስትራክሽን ማዕድናት ሽያጭ ደግሞ 1.7 ቢሊዮን ብር መሰብሰቡን የተነገረው ለማዕድን ልማት ዋነኛና አስፈላጊ የሚባለውን አካባቢያዊ ሰላም በማረጋገጥና ለአካባቢው ማህበረሰብ የባለቤትነት መንፈስ ለመፍጠር የሮያሊቲ ክፍያ፣ የትርፍ ክፍያና ክልሎች በሰሩበት መጠን ተቋዳሽ የሚሆኑበት አሰራርና ስትራቴጂክ ፕላን መዘጋጀቱን የማዕድንና ነዳጅ ሚኒስትሩ ኢንጂነር ታከለ ኡማ ተናግረዋል። ፌዴራል መንግስትና ተቋማት ወይም ደግሞ የሚያመርቱት ካምፓኒዎች ብቻ ናቸው የምርቱ ቀጥተኛ ተጠቃሚዎች። ኦፍኮርስ ፌዴራል መንግስት በዛ በህጉ ውስጥ ነው ሲጫወተ ነበር። ካምፓኒዎችም ያመረቱትን እዛ ክልል ያለው ተቋም፣ ክልል ያለው መንግስት፣ ወረዳ ያለው መንግስት አያውቃቸውም ማለት ነው። አሁን እያዘጋጀን ያለው ህግ ከሮያሊቲ ወረዳው ራሱ የማዕድን ወይም ደግሞ ነዳጅ የሚገኝበት ወረዳ የራሱን ድርሻ እንዲኖረው፣ ክልል መንግስቱ ክልላት ማለት ነው እንዲኖራቸው፣ ፌዴራል መንግስትም የራሱ ድርሻ እንዲኖር። ካምፓኒ ኦፍኮርስ ካምፓኒ አትራፊ ነው። አንደኛው ይሄኛ የሮያሊቲ ጉዳይ ነው። ሁለተኛ ከሚሸጠው ማዕድንም ወረዳውም ክልሉም ፌዴራል መንግስትም የራሳቸው ሼር እንዲኖራቸው እየተደረገ ነው በህጉ መሰረት። ሶስተኛ እያስተካከልን ያለ ነው ከዚህ በፊት የነበረው ፍሪ ሼር የሚባለው ካምፓኒው የሚያወጣቸውን ማዕድናት ለፌዴራል መንግስት 2% 3% ፍሪ ሼር፣ ምንም ሼር ሳይኖር ከሚሸጣቸው ፍሪ ሼር ይሰጥ ነበር። አሁን በህጉ ደረጃ ያስተካከል ነው እና ክልሎችን በዚህ ደረጃ ደስተኛ የሆኑበት ወረዳዎችና ክልሎች የራሳችን ሀብት እዛ ካ ያለው አርሶ አደር እዛ ያለው ኮሚኒቲ እየተጠቀመበት አይደለም የሚል ትልቅ ጥያቄዎች ነበሯቸው። ይሄኛው በዚህ ደረጃ ይመለሳል። የማዕድን ልማቱን ለማሳደግ ደግሞ የፖሊሲ ማስተካከያዎችና የህግ ማዕቀፍ ማሻሻያዎች መዘጋጀታቸውን፣ ዘርፉን ለማሳደግም ዋነኛ ተዋናይ መሆናቸው የተገለጸ ሲሆን ክልሎችም እነዚህን ፖሊሲዎችንና ህጎችን በማስፈጸም ረገድ ከፍተኛ ሚና እንዳላቸው ተጠቁሟል። ይህ በእንዲህ እንዳለ አሁን ላይ በፌዴራል በክልሎች መካከል ያለውን ግንኙነት በተለይም ከፌዴራልና ከትግራይ ክልል ጋር ያለው ግንኙነት ሚኒስቴር መስሪያ ቤቱ ላሰበው የፖሊሲ ማሻሻያና ተግባራዊነቱን በተመለከተ የተጠየቁት ኢንጂነር ታከለ ኡማ እንዲህ ሲሉ መልሰዋል። እኔ እንደ ሀገር ነው ማስበው። በአንድ ሀገር ውስጥ የእኔ ብቻ ነው የሚባል ነገር የለም። አንድ ሀገር ያለች ነገር ይችው ነው ያለን ሀብት ተነጋግረን በጤናማ መልክ መጠቀም። ስለዚህ አንዱ ክልል ሌላኛው ክልል የሚባል ነገር አይ ቲንክ ብዙም የሚያስገደን አይመስለኝም። ምክንያቱም በአንድ ቤተሰብ ውስጥም ሊከሰት የሚችል አይነት ነው ብዬ ነው መስዱ። ከዛ በዘለለ ግን የትግራይ ክልል ወርቅ ያመርታል። እውነት ነው፣ ትልቅ ወርቅ ነው የሚያመርቱት። ክምችትም አላቸው፣ አንድ ትልቅ ካምፓኒም አለ፣ ሌሎች ካምፓኒዎችም የሄዱ ነው። ሶ ትግራይ ክልል የትም ሊሸጥ አይችልም። ብሔራዊ ባንክ ነው የሚሸጠው። ብሔራዊ ባንክ ደግሞ አንድ ነው ማለት ነው። ስለዚህ አንድ ብሔራዊ ባንክ ነው ያለችን፣ ወደዚህ ወደ ብሔራዊ ባንክ ነው የሚልኩት። እርግጠኛ ነኝ እነሱም ይልካሉ ብዬ አስባለሁ። እኛም መንግስት ባስቀመጠው አቅጣጫ እረዳቸዋለን፣ እናግዛቸዋለን። ግን እነዚህ ትንንሽ እዚህም እዛ የሚታዩ ፖለቲካ አይ ቲንክ በቅርብ ጊዜ ሰከን ይላሉ። ዝም ብሎ አይነት እዚህም እዛም የሚታይ ነገር የትም ይደርስ ይችላል። ምክንያቱም እንደ ሀገር ስለሆነ የሚታየው እና የወርቅ ምርቱ ላይ
አይ ቲንክ ተጽዕኖ ያመጣል ብዬ አላስብም። በሀገራችን በአጠቃላይ የማዕድንና የነዳጅ ዘርፉ ከፍተኛ ትኩረት የሚፈልግና በተገቢው መልኩ ጥቅም ላይ እንዳልዋለ የገለጹት ሚኒስትሩ በቀጣይ ለዘርፉ ከፍተኛ ትኩረት እንደሚሰጠው ነው ኢንጂነር ታከለ የጠቆሙት። በተለይም 6 ዋና ዋና የተፈጥሮ ነዳጅ ያለባቸው ቦታዎች እንዳሉና አብዛኛውን ጊዜም በእነዚህ አካባቢዎች ላይ የጸጥታ ችግር እንደሚስተዋል የተገለጸ ሲሆን ችግሩን በዘላቂነት በመፍታት የተፈጥሮ ነዳጅን ባሉባቸው አካባቢዎች ላይ የተለያዩ ኩባንያዎች ገብተው እንዲያለሙት ይደረጋል ብለዋል።